ሰኔ 9 አንዳንድ መልታዘዝ ባሌን ገደለው አረ ድረሱልኝ ሰው እየተገደለ ሰው እየተገደለ ነው አዎ የታከባቢ ነው የታከባቢ አረ ጮቴ ወረዳ ጮቴ ወረዳ አንተ ተረጋጊ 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 ገና እየገደለ ነው ወይስ ምን እያደረገው ነው እስኪ ሁኔታውን አስረጂ ሰውን አንቆታል ሊገለው ነው ግን ዘውዩ አልሞተም በእግዚአብሔር ቶሎ ድረስ እና ገና መች ገደለው ታዲያ አንቺ አምሻል እንዴ ሰብራይ ስራ ፈትሽ ነው እንዴ ደውዪ 9 አንዳንድ እውልሽ እውልሽ እኔ ማለት እውልሽ እኔ ማለት ሲገለው ደውዪ ልክ ነፍሱ ውጥተ ስትል ደውዪ የኛ ስራ እኮ በቃ እንደዛ ነው ልክ ሲሞት ነው ከች ምን ነው በቃ አለቀ ደቀቀ እንዴ ምንድነው እያወቅሽ አጉል እንትን ማያረግሽ አሁን ይኸውልሽ ልክ ሲጨርሰው ንገሪኝ ልክ ሲገለው ሲጨርስ ንገሪኝ እሺ ሌላ ወሬ አልፈልግም እና ያም አጂ አጂ ስራደሽ አረጉድ አረጉድ ስራደሽ አንቺ ገብረመድን ሞተሩ አስነሳደ የማክነው ስለምጮ እንደዚህ አረ ምን ሞተሩ ነው የትዬ መላሹ ልመረጭ እኮ እንደዚህ ምጮሆ አረ ምን ያካሽ እኔ እኮ ነኝ እኮ ይሆን እኔ ምጮሆ አሞኝ እኮ እኔኝ እና ታዲያ ሽንት ቤት ለተደገም እንጂ ዝል ልትጸዳዳ ነው እና ታዲያ ዝል ልትጸዳዳ ቢነው እንደ ባናታችሁ ያው ሽንት ቤት አለ ጋብተ ተጠቅመ አርታት መጣም እንዴ ኡሌት ነው እኮ ነው በቃ ደርሽ ልምጣ እንዴ ቤቱን ላግማ ማለት ነው እንዴ ኡፍ ተበስ ገይ እንዴ እኔ ምን ምን ታፍታ ሆኖ እንዴ መጣኸው? እናትም ታፍታ ነው። አንተ ካማቸው ሽንት ነው እንዴ እትካው? አይባካሹ ኑሮ እኮ ተወዷል እኮ። ዛሬ ግማሹን ተጠቀምኩ፣ ነገ ደግሞ ግማሹን አላዷ። አረ ይበቃ አንተ እንግዲህ ጭራሽ እኔ አንቺ ላይ እኔ ጆንስት ድሮም ወንዶች አንድ ናችሁ። ከዛ ደግሞ ቲክቶከር እንደሆነሽ ታውቂያለሽ። ሪች ኢትዮጵያ 40 ሚሊዮን ያዘጋጀው ቻሌንጅ አለ። ለምን እሱን አትወዳደርም ብዬ ነገርኳት። እኔ ፖስት ሳረክ እዚህ ላይ ሃሽታግ የምጠቀመው አለ። እሱን በመጠቀም የኮቪድ ክትባት ግንዛቤ የሚጨምር ቪዲዮ በመስራት ፖስት አርጊና ተወዳደሪ። በየወሩ አንደኛ ለወጣ 50 ሺህ፣ ሁለተኛ ለወጣ 30 ሺህ፣ ሶስተኛ ለወጣ 20 ሺህ ይሸለማል አልኳት። ይህ መናገር ምን ግባት አለው ፍቅር? ስማ ወትቤ፣ ሰው ሁላ እንቅልፍ መሆናል መሰለኝ። ባለ 300 በሙሉ ይዘን ብላለች፣ ባለ 400 ነው ብላለች። ባለ 400 ይዤ እንዳለው 100 ብላ አለብ ታመጣል። ውጭ እየጠበቀች ነው አለን አውጣ። ዛሬ ያነበብኩት መረጃ ምን ይላል? በትዳር ላይ መማገጥ ሶስት የማይገኙ ጥቅማ ጥቅሞችን ይሰጠናል ይላል። የመጀመሪያው እኛ ሞተን ሲኦል ስንገባ እውቁን ተዋነ ሄኖክ ድንቁን በአካል ማግኘት ከእሱ ጋር ሰሊ ፎቶችን የመነሳት እድል እናገኛለን ይለናል። ሁለተኛው ደግሞ እኛ የበደላቸው ሰዎች በገነት ውስጥ በደስታ በፌሽታ ሲኖሩ እኛ እዛው ሲኦል ሆነን በስክሪን የእነሱን ደስታ የመከታተል እድል እናገኛለን። ሶስተኛው ደግሞ በዛ እቶን እሳት ማለት እራሱ ሴጣን ያበቀላቸውን የተለያዩ ፍራፍሬዎች እንደ ድንች፣ እንደ ፓፓይ፣ እንደ አፕል ያሉትን ከሌላው አጣትኛ በተለየ መልኩ ትኩስ ትኩስን እራሱ ያጎርሳቸዋል ይለናል። ይህ በጣም ትልቅ እድል ነው። ስንቶቻችን እየተጠቀምንበት ነው የሚለውን እኔ አላቅም። መረጃውን ግን ዘ ዴቪልስ ኒውስ ከሚል ላይ አግኝቻለሁኝ፣ አቅርቤዋለሁኝ። አመሰግናለሁ። ምን አባር ያልከው? ምን አባር ፍትኑ ንብቱን ናናስ ለአንተ ብዬ መሰለኝ እንደዚህ አናቴን ተሰብሬ ሞት እያሰቁኝ ያሉት እርሶ ነው። አቋሉ ልጁ ነፈስ ነው። ዞር በሉ። እኔ እንደማስ ቻይ ያለበት ጨብጥ ቂጥኝ ቁጥኝ ያለበት ሁሉ ነገር ጭራሽ ከቤቴ ስድስተኛው ነው ሰሩዷል። እንደ አባ ጨርሱልኝ ሊሳላዮች። ለዚህማ መቀበሪያ እንዳታወጪ። አዎ የተራበ ጅብ መመገብ ራሱ ትልቅ ሲሳይ ነው። ከዚህ ጋር ገንዳ ላይ ጠያ ሞራ ሲሳይ ማድረግ ነው ይመጣ።
በነገራችን ላይ የራበው ህዝብ መንግስቱን ይበላል የሚሉት ነገር ለኛ የሚሰራ አይመስለኝም። እርስ በርስ እንባላታለን እንጂ ሃይማኖተኛ ህዝቦች ስለሆንን መንግስትን እንኳን ንክቻ እናደርገው እርኩሳን በላማ መንግስት ቢያመሰቋም ሸኮናው ድፍን ነው። አማ አደነኛ ባዲ አይ ለአ ባዲ አኛኛኛኛ ባዲ አይ ለአ አንዴ ልጅ አይዝቅም እንዴ? ልጅ አበዳ በቃ አበዳ በቃ ብራዘር ጎመን ዘር አለ እንዴ? አረ ብራዘር ይሄ ላይብረሪ ነው። ሶሪ ረበሽኳችሁ። ጎመን ዘር አለ? ቲ ሂርጣ ምንድነው ድብጤን ከነስኩ አንዴ? አንተ ይሄ ከማኑኤል ነው እንዴ ፈተህ ላኩት? ታዲያ የለም አትልም እንዴ? የት ነው ሽማገኙ? ታችኛው መስመር የኮስሞቲክስ መሸጫ አለ፣ ሂድና እዛ ጠይቅ። አምባሳል ገደል አምባሳል እንዴት አርጋ ማርዝ ባልቼ ነው መጣውት እጄ ስሩ ቆማለሁ አገኘው ብሎ ሊባላይ ሲመጣ ከባላይ በኋላ ሞቶ ይሳል ወይ ያምርሽ ነው እንደዛ ነው እየተሰማሻለሁ የሚታበጭን ሄ ረጆ ይሄን ድንበር ብትሻገር የምላስን ጸጉር ነው ምላጭል አንተ ራስህ ብታል እንዳልተገረስክ ለሰፈሩ ሰውላ ነው የምናገረው የአሚታብ በዚህኛው ማን ጣላ? አንድ ሳምንት አንተ ጋር አንድ ሳምንት እኔ ጋር ተናል። ተስማምቻለሁ ራጃ። እንፍያሪ ባቶሜ በያ ሞቶ በንገሮ አንከል ሶሊያ እሺ ተጠርጣሪዎች ማለት የተማሪዎች እስኪ መታወቂያችሁን ወይዬ ጉዴ ደብተራችሁ ነውቱ ደግሞ ምንድነው ቁጥራችሁ ቀንሷል ይቀራል እንዴ አዎ ቲቸር 3 ተማሪዎች ቀርተዋል ምን ቶሎ በል አሁንኑ 3ቱንም በቁጥጥር ስር አውላቸው አረ ቲቸር አታሳቀን አሟቸው እኮ ነው ይቀሩት እናንተ ደግሞ ምንድነው ጥግላይ ብቻችሁን እየተቀመጣችሁት ተባራሪ ጥይት እንዳይመታችሁ ነው አረ ቲቸር ፊት ተቀምጠን እንዳንጋረድ ብለን ነው ምን ለውጡ ነው የምትጋረዱት እኔ ሳያችሁ ምንም ደስ አትሉኝም እርገጣቸው እርገጣቸው ነው የሚለኝ እንዴ ቲቸር እኛ ምን አጠፋን ምናልባት የፖሊስነቱ መንፈስ አለቀ ስለላ ይሆናል ምን ሶስታችሁንም ጣቢያ ማለቴ ቢሮ ፈልጋችኋለሁ ምስክር ይዛችሁ የምን ምስክር ወላጅ ይዛችሁ ነው አለሚቱ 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 ኦ ማይ ጋድ